ሰላም ጤና ይስጥልን የተከበራችሁ ተመልካቾች እንደምን አርፍዳችኋል የሰዓቱን የቢዝነስ ዜናዎች መሐመድ አልቃድር ወደናንተ አደርሳለሁ በቆዳና በቆዳ ውጤቶች ምርት ላይ የተሰማሩ ፋብሪካዎች ጥራት ላይ ያለው ቃና በኬሚካል በቂ መጠን ለማግኘት እንደሚቸገሩ ገልጸዋል ተመልካቾች ይሄኛው ጉዳይ ወደ ኋላ ላይ እንመለስበታለን በተያዘው የበጀት አመት 2 ወራት 14.2 ቢሊዮን ብር ገቢ መሰብሰቡን የአዲስ አበባ ገቢዎች ቢሮ አስታወቀ የቢሮ ኃላፊው አቶ ሙልጌታ ተፈራ ለኢዚያ እንደገለጹት የግብር ከፋዩ ተሳትፎ የሀገሪቱን መጣኔ ሀብት በአስተማማኝ መሰረት ላይ ለመገንባት በሚደረገው ጥረት ትልቅ ምርታ ያሳየ መጥቷል ነው ያሉት ለዚህም ቢሮ በበጀት አመቱ የመጀመሪያዎቹ 2 ወራት 12.8 ቢሊዮን ብር ገቢ ለመሰብሰብ አቅደው 14.2 ቢሊዮን ብር በመሰብሰብ ከቅዱ በላይ ማሳካት ችሏል ብለዋል ከአምና ጋር ስናነጻጽረው በተሳትፎም በተገኘውም የገቢ መጠን አንጻር በመናይበት ጊዜ በጣም ያደገ ነው ተብሎ የሚወሰድ ነው በጣም ትልቅ እድገት መጥቷል ይሄ በተጨባጭ ለማሳየት ያክል ለምሳሌ ባለፉት 2 ወራት ለመሰብሰብ ያቀርነውን ገቢ ወስደን ማየት እንችላለን ባለፉት 2 ወር ከአምሌ 1 እስከ ጳጉሜ 5 ባለ ጊዜ ውስጥ ወደ 12.98 ቢሊዮን ብር ለመሰብሰብ ነው እቅድ ይዘን ስንሰራ የነበረው አፈጻጸማችን ግን በእኛ ቢሮ ብቻ የተሰበሰበውን ታክስ ነው እያነሳ ያለሁት ወደ 14.2 ቢሊዮን ብር መሰብሰብ ተችሏል ማለት ነው ይሄ ከ100% በላይ እቅዳችንን ማሳካት ይችላል የግብር አሰባሰብ ሂደቱን ለማሻሻል ቢሮ በወቅቱና በታማኝነት ግዴታቸውን ለሚወጡ ግብር ከፋዮች ዕውቅናና ማበረታቻ እየሰጠ መሆኑን የቢሮ ኃላፊው ጨምረው ገልጸዋል ካምና ጀምሮ ዕውቅና ከመስጠት በተጨማሪ ምንድነው ያደረግን ያለነው እነዚህ ዕውቅና የተሰጣቸው ግብር ከፋዮች አገልግሎት ለማግኘት ወደ የቅርንጫፎቻችን በሚመጡበት ጊዜ የተለየ የአገልግሎት መስኮት አመቻችተንላቸዋል መታወቂያ ይሰጣቸዋል እነዛ መታወቂያዎች በማሳየት ከማንም ቅድሚያ አገልግሎት የሚያገኙበት ሁኔታ ተመቻችቷል ይሄ የሚያሳየው ከጊዜ ወደ ጊዜ በታማኝነትና በወቅቱ ግብሮቻቸውን ለሚከፍሉ ግብር ከፋዮች እነዚህ ነገሮች ምናደርግላቸው ከሆነ ሌሎችም የነሱን ፈለግ በመከተል መተው ግብሮቻቸውን እንዲከፍሉ ያስችላቸዋል በቆዳና የቆዳ ውጤቶች ምርቶች ላይ የተሰማሩ ፋብሪካዎች ጥራት ያለው ጥሬ ዕቃና ኬሚካል በበቂ መጠን ለማግኘት እንደሚቸገሩ ገለጹ የኢትዮጵያ የቆዳና ቆዳ ውጤቶች ኢንዱስትሪ ምርምርና ልማት ማዕከል ችግሮችን ለመፍታት እየሰራ ሆኖ ብሏል ሂሩት አልታሰብ በኢትዮጵያ በቆዳና ቆዳ ውጤቶች አምራች ኢንዱስትሪ ዘርፍ ተሰማርተው ከሚገኙ ፋብሪካዎች የኢትዮጵያ ቆዳ አክሲዮን ማህበርና የኦዳ ኦቼ የቆዳ ፋብሪካ ተጠቃሽ ናቸው። ኩባንያዎቹ ለምርት ግብዓትነት የተለያዩ የቀንድ ከብት ቆዳዎችን በዋነኝነት እንደሚጠቀሙ ገልጸዋል። ኩባንያዎቹ ምርቶቻቸውን ለሀገር ውስጥና ለውጭ ሀገር ገበያ እንደሚያቀርቡም ነው የሚገልጹት። ፋብሪካው እንደ ኢንፑት የሚጠቀመው የበግና የፍየል ቆዳዎችን ነው። ይሄ ፋብሪካ በኤክስፖርት ስታንዳርድ 100% ኤክስፖርት ስታንዳርድ ነው። ምንም ሎካል ማርኬት የለውም። በዋነኝነት የበግና የበሬ ምርት ነው የሚያመርተው። የበግን ምርት ለውጭ ኤክስፖርት ነው የሚያቀርበው። የበሬን ደግሞ ለሀገር ውስጥ ማርኬት ነው የሚያቀርበው። የሆነና ኩባንያዎቹ ከጥሬ ቆዳ አቅርቦትና ከጥራት ጋር የተያያዙና የኬሚካል ግብዓቶች እጥረት በሙሉ አቅማቸው እንዳያመርቱ እያደረጋቸው እንደሚገኝ ይገልጻሉ። የሚቀርቡት ቆዳዎች በጥራት እየቀረቡ አይደለም። ይሄ ደግሞ በዓለም አቀፍ ተወዳዳሪ እንዳይሆኑ ያደረጋቸው ነው ፋብሪካዎችም ማለት ነው። ሁለተኛው ደግሞ አቅርቦት ላይ መስራት ነው። ቆዳ እንደበፊቱ የተሰበሰበ እየቀረበ አይደለም ለፋብሪካዎች። ስለዚህ ፋብሪካዎች በተለይ የበሬ ቆዳ ባውን ሰዓት ትልቅ ያቅርቦት ችግር አለ። ስለዚህ አቅርቦት ላይ መንግስት መስራት አለበት። ጥሬ ቆዳ ያያያዝ ችግር፣ ያገፋፈፍ ችግር፣ ፖስት ሞርተም ዲፌክት እና አንቲ ሞርተም ዲፌክቶች አሉ። እነሱን በነጋዴው አያያዝ ባገፋፈፉ ላይ ምናምን ያሉ ችግሮች ትንሽ እኛ ጋር እንደ ክል እየገጠሙን ነው። እሱንም እንግዲህ በተቻለ መጠን ካለው የመንግስት አካል ጋር በመነጋገር የሚስተካከለውን ነገር እያስተካከለን ነው እንግዲህ አሁን ያለነው። የኢትዮጵያ ቆዳና ቆዳ ውጤቶች ኢንዱስትሪ ለማሳደግ በዘርፉ ያሉ ችግሮችን ለመፍታት እየሰራ የሚገኘው የቆዳና ቆዳ ውጤቶች ኢንዱስትሪ የምርምርና ልማት ማዕከል ለአምራች ኢንዱስትሪዎቹ ተግዳሮት የሆኑ ችግሮችን ለመፍታት እየሰራ መሆኑን አስታውቋል። ህብረተሰቡ ጥንቃቄ እንዲያደርግ ሲያርድ ካረደም በኋላ በጥንቃቄ ወደ ሰብሳቢዎች ማድረስ እንዳለበት ፋብሪካዎች በወቅቱ
ግዥን ፈጽመው ወደ ምርት እንዲያስገቡ ሰብሳቢዎች ደግሞ በጥንቃቄ ፕሪዘርቭ አድርገው ለፋብሪኮች እንዲያስተላልፉ የግንዛቤ ማስጨበቂያ እናደርጋለን። አመት ባል በተለይ ይሄ አመት ባል ሲደርስ ወርክሾፕ እነዚሁ እናዘጋጃለን። ባለድርሻ አካላቶችን እየሰበሰብነ በጥራቱም አቅርቦቱም የተሻለ እንዲሆን የማድረግ ስራ ኢንስቲትዩቱ ሲሰራ የቆየበት ሁኔታ አለ። እንዲያው ሆኖ ግን ይቀራል። ኢንስቲትዩቱ በተቻለ መጠን በዚህ አመት አክቹአሊ በሂደት ላይ ነው ያለ ፋብሪኮች ከኤክስፖርት እቅዳቸው አኳያ መርጠን ያላቸው የኤክስፖርት እቅድ ምን ያህል የውጭ ምንዛሬ ያስፈልጋቸዋል የሚል ለይተን ፊልተር አድርገን ለኢንዱስትሪ ሚኒስተር ከን ኢንዱስትሪ ሚኒስተር ለብሔራዊ ባንክ ልኳን አንደር ፕሮሰስ ነው ያገኛሉ ብለን ተስፋ እናደርጋለን። በዘርፉ ያሉ ችግሮችን ከመፍታት ባሻገር ከውጭ የሚገቡ ምርቶችን በሀገር ውስጥ በመተካት ኢንዱስትሪውን ለማነቃቃት እየሰራ መሆኑን ኢንስቲትዩቱ ገልጿል። ይህንን ዘርፍ ለማሳደግ እንደ ትልቅ ኢምፖርት ሳብስቲቱሽን የሚል ፕሮጀክት አለ። እንደ አቅጣጫ የመንግስት ኢኒሼቲቭ ነው። ከውጭ የሚመጣ በቆዳና በቆዳ ውጤቶች በሀገር ውስጥ ሙሉ ለሙሉ ለመተካት ላስት ኢየር የተገኘው ተሞክሮ በ2014 ለምሳሌ በጫማ ምርት ኦል የሚሊታሪ የሴኩሪቲ ፎርስ ጫማዎችን በሙሉ ከኛ ነው የተመረጠው። በቆዳ ኢንዱስትሪ ዘር በሀገራችን ቆዳ ኢንዱስትሪ ዘር የተሸፈነው ይሄ ትልቅ ምርታ ነው። በቀጣይ ምን ፕሮጀክት አለን? ስኩል ሹ ፕሮጀክት አለን። የተማሪዎች ጫማና ቦርሳ እያመረት ከውጭ የሚመጣ ነገር ማስቀረት ነው። ተጀምሯል ላስት ኢየር በአዲስ አበባ መስተዳድር ጋር በጋራ ሰርተን አሁን አምና 780,000 ጫማ አጥንድ ጫማዎችን ለተማሪዎች እንዲተላለፍ ተደርጓል። ዘንድሮ አሁን በክልልም እንዲጀመር ከክልሎች ጋር ንግግር እያደረግን ነው። በ2015 በጀት ዓመት ከቆዳና ቆዳ ውጤቶች ኢንዱስትሪ የወጪ ንግድ 61.5 ሚሊዮን ዶላር ገቢ ለማግኘት ታቅዷል። ወደ ውጭ ቢዝነስ ዜናዎች እንሻገራለን። አርጀንቲና የውጭ ምንዛሬ እጥረትን ለማቃለል ገቢ ምርቶች ላይ ጥብቅ ቁጥጥር ልታደርግ መሆኑን አስታወቀች። ለገቢ ምርቶች የውጭ ምንዛሬ ፍቃድ አሰጣጥን በበለጠ ቅርበት በመከታተል በአሰራሩ ላይ ያለውን ብልሹ አሰራር ለመከላከልና በቂ የውጭ ምንዛሬ ክምችት እንዲኖር እንደምታደርግም ሀገሪቱ ገልጻለች። አዲሱ አሰራር አስመጪዎች የሚያስመጡት ምርት ከሚያገኙት የውጭ ምንዛሬ ጋር ማጣጣም እንዳለባቸው ይደነግጋል። ከዚህ በተጨማሪም አንድ የውጭ ምንዛሬ የባንክ ሂሳብ ብቻ እንዲኖራቸውና ከማዕከላዊ ባንክ የውጭ ምንዛሬ የሚገዙበት ጊዜ በግልጽ በእርግጠኝነት መታወቅ እንዳለበትም ተቀምጧል። የአሰራሩን አተገባበር ዝርዝር ድንጋጌ በቀጣይ ቀናት እንደሚያወጡ የአርጀንቲና መንግስት አስታውቋል። ከአስር ቀናት በኋላ ወደ ትግበራ ይገባል ተብሎም ይጠበቃል። የሚፈቀደው የውጭ ምንዛሬ የሀገር ውስጥ ምርታማነትን ለማሳደግ የሚውል መሆኑን ማረጋገጥ እንደሚፈልግም መንግስት ገልጿል። በአዲሱ አሰራር አነስተኛና መካከለኛ ኩባንያዎች የውጭ ምንዛሬ የሚያገኙበት ጊዜ ከ180 ቀናት ወደ 60 ቀናት እንደሚያጥር ሮይተርስ ዘግቧል። የለስላሳ መጠጥ አምራች የሆነው ፔፕሲ ኩባንያ የቴስላ የኤሌክትሪክ የጭነት መኪኖችን በመረከብ የመጀመሪያው ኩባንያ እንደሚሆን ተገለጸ። በኤሌክትሪክ የሚሰሩ የጭነት መኪኖች ከመጪው የፈረንጆቹ ታህሳስ 1 ጀምሮ እንደሚረከብ ፔፕሲ ኩባንያ አስታውቋል። የዓለማችን ቁጥር አንድ ሀብታም የሆኑት ኤሎን ማስክ ንብረት የሆነው የኤሌክትሪክ መኪና አምራች ቴስላ በፈረንጆቹ 2019 በኤሌክትሪክ የሚሰሩ የጭነት መኪኖችን ለገበያ እንደሚያቀርብ ገልጾ ነበር። ይሁን እንጂ በግብዓት እጥረት ምክንያት ይህንን እቅዱን ሲያራዝም ቆይቷል። ፔፕሲ ኩባንያው በፈረንጆቹ 2017 100 የኤሌክትሪክ ጭነት መኪኖችን ለመግዛት አዞ እንደነበረም ተገልጿል። ከአምስት ዓመታት በኋላም ምርቱን በታህሳስ ወር እንደሚረከብም አረጋግጧል። ፔፕሲ መኪኖቹን በአሜሪካ ካሊፎርኒያ ለሚገኙ
ሁለት ፋብሪካዎቹ እንደሚገዛ ነው የገለጸው። 15 መኪኖቹንም በተያዘው የፈረንጆቹ ዓመት መጨረሻ ወደ ስራ እንደሚያስገባም አስታውቋል። የነዳጅ ወጪን ለመቀነስና የአየር ንብረትን ለመከላከል መኪኖቹ እንደሚያግዙም አስታውቋል። ቴስላ የኤሌክትሪክ ጭነት መኪኖቹ በአንድ የኃይል ሙሌት 805 ኪሎ ሜትር እንደሚጓዙም ገልጸዋል። ውድ ተመልካቾች የሰዓቱ የቢዝነስ ዜናዎች እነዚሁ ነበሩ። መሐመድ አልቃድር አብሬያችሁ ቆየሁ። መልካም ቀን ይሁንላችሁ።